ማሻአላ። ማን ነው እዚህ ቁርአን የሚያውቀው? ማን ነው ከእናንተ የሚበልጠው በቁርአን መቅራት? እስኪ ሰይ እንትና ማናት? ሀያት ይመር ማን ማን ታውቂያለሽ? አዎ ሀያት ሀያት ነሽ። ሀያት እስኪ ቅሪ ማን ማን ታውቂያለሽ? ያፈሽው ማንን? እስካሁን ምንም ምንም አላፈ ያፈሽልሽ ከውጥጥ ውጭ ሴትና ወንድ ያየሽ? ሱብሃንአላህ። እስካሁን ሴት ነ እንጂ ሴትና ወንድ ለብቻ ናቸው። መሻአላ ማ እንትና ኢማን ኢማን መሻአላ ኢማን ወቅር እስኪ ቅሪ የሀፈሽውን ቁርአን በሂብዝ ነይ ከይ እስኪ ቅሪ ማርጎ ነይ የግብዝብዝ ነው እንዴ? ኢማን አረጋ እስኪ ቅሪ መሻአላ ወሸም ሲንምታይ እሺ ቅሪ ጮክ በይ ጮክ በይ ማሻአላ ጮክ በይ والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعاقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها. ما شاء الله والله إيمان الرقم ما شاء الله. قوي هون وين الناس اللي بتشوفنا شنو؟ እንዴት ትገናኝ? ማን ነግሯችሁ ነው? ያ ብትገናኝም ችግር አለ? ማሻአላ። አይ ወንድና ሴት በአንድ ሆኖ ረሱል ሰለላሁ ዐለይሂ ወሰለም ሴትና ወንድ በአንድ እንዳይቀመጡ ብሏል አላህ ሱብሃነሁ ወተዓላ ስላዘዘንሽ። ማሻአላ በዚሁ ይደግባችሁ። ከእናንተ እሷ ብቻ ናት ቁርአን የሐፈዘችው ቁርአን የምታነበው? ሀያት ይመርሰ ወይ ሀያት ሰነፍ ነች ማለት ነው። እስኪ ሀያት ኢብራሂም ክርስቲ ማርው ገና እየገባች ነው እንዴ? ጎበዝ ከውጥጥ ነሻል። አሁን አንቺ እንዲሷ ትሆንያለሽ። ማሻአላ ጠንክረሽ ከቀረሽ አንቺሳ አንቺ ውጥጥ ነሽ። ማሻአላ ወላሂ ማሻአላ ተባረክ ረህማን ጠንክሪሽ። አሁን ስታጊጀም እንደሞ ሂጃብ ተለብሻለሽ አይደል? ተለብሻለሽ አለብሽ አሁን ጅልባ ኒቃብ ሰ ተለብሻለሽ ስታሪ ሳዲግ ነው አልሽ ሳይድ ያርገው። ማሻአላ አሁን ስታድጊ ደግሞ ኢንሻአላ ኒቃብ ጅልባብ ይገዛላችኋል። ከይላላችሁ ጠንክር ብላችሁ ጎበዝ ከሆናችሁ። አንቺሳ አይሻ ማን ነው ቀር ወጣጣ ነሽ አንቺ? እስካሁን ከእናንተ አልሐምዱኒ ሀፈዘ የለም በህብዙ። እስኪ ቅሪ ሀያት ይመር አንተ ሰ ሙባረክ ቅራ እስኪ በህብዙ ነው እንዴ? እሺ ጨርስ ሙባረክ። لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين. مبارك لهم ما شاء الله. ዝም ብለህ ሀብት እየጠበቅ በእኛ ሰፈር ሳይ ዝም ብለህ ማቀራ ነበር የሚመስለኝ። ማሻአላ አሁን የት ደርሰሃል? ቁርአን አሁን ማንም የሚያቀራ ሻሁን ምን? ማሻአላ ጠንክሩ። ከእናንተስ መሀል መሐመድ ሸጋውሳ ገና ወጥጥ ነህ እንዴ? አሪፍ ነህ ገና አሊፍ ላም አሊፍ። እስቲ ቅራልኝ እሱን እስኪ ናት ና ተው እስኪ ቅራ መሐመድ ሸክ ና እስኪ ይሄና አላህ ቅራ አላህ
እስቲ ቅረ ሪ ጎበዝ ይሄል ጎበዝ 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 መሐመር ዘይን ማሻአላ መሐመር ሸጋው ጎበዝ ይበቃዋል። በቃ በቃ ማሻአላ። እናንተስ እናንተ አንተ ትልቅ አይደለ ማሻአላ። ማንንም አታውቅም። እስኪ ቅር አንተ አንተ አሁን ከነሱ ከፍ ትላለህ። እስኪ ቅር በቁርአን ችግር የለውም። ቅር ማንን ሱራ ምቀራላችሁ? እሺ ማሻአላ ማሻላ በቃ ማሻላ ማሻላ አልሐምዱሊላ ማሻላ። አለ በጣም ነው የሚያስደስተው። እናንተ ሳንት ሳድጓ አንቺ ነይ ቅሪ ሀያት ማሻላ ይልመድባችሁ። እሺ ጠንከር በሉ። እሺ እንዳታቋርጡ ስርዓት ይዛችሁ ነው መቅራት። እሺ ሀያት እስኪ ቅሪ ቅሪ ሰ ማንንም ቅሪ። እሺ ቅሪ ይዛጅ ይዛጅ። ሌላ ከድር ለምን አታመጧትም? ቅሪ ቅሪ ውሃ እየጠማችሁ ነው? ውሃ የለም እንዴ? ቅሪ ማሻአላ ሀያት ይመር ማሻአላ ጠንክሩ። እሺ ሀያት ይመር። ውድ ተመልካቾች እዚህ የአዋቢ ፍሬ መስጊድ ውስጥ እንግዲህ ማሻአላ አሁን ላይ ሰዓታቸው ገና ሆኖ ብዙ ያልገቡ ልጆች አሉ። ያኔ ሰዓት እኔ አጓጉል ሰዓት ስለመጣሁ እንጂ ማሻአላ ይሄ ሁሉ ማሻአላ ልጆቹ በጣም ብዙ ልጆች የሚቀሩ አሉ። በዚህ መልኩ ነው አልሐምዱሊላህ ረብል ዓለሚን። ያው እየተቀራ ነው ተጀምሯል አልሐምዱሊላህ። እና ሀቂቀትን ኢንሻአላህ ለዚህ መስጊድ ብዙ ርብርብ ያደረጋችሁ ወገኖቻችን ኢንሻአላህ ደስ ይላችኋል ኢንሻአላህ ብዬ አስባለሁ። አብሽሩ እንግዲህ ወዲያም የሚሆነውን ነገር አላህ ሱብሃነሁ ወተዓላ ሰላም ያድርገውና ሁላችንም ተባብረን አላህ ከመዘገበላቸው ጥሩ ስራቸውን ኢንሻአላህ ያድርገን እያልን የሚቀረውን ስራ እንጨርሳላችኋል ኢንሻአላህ። አሰላሙ አለይኩም ወራህመቱላህ።